ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ እንደምናመሻችሁ እንደምንሰነበታችሁ። የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁ ነው ሀብታሙ አሰፋና ታምሩ ገዳነ። ጫውን ተከትሎ ህወሓት በወልቃይት ጠገዴም የአማራ ብሔር ተወላጆችን በብዛት እያሰረ መሆኑ ተመልክቷል። አማራነን ትላላችሁ፣ ብልጽግናን ትደግፋላችሁ፣ ምርጫው ትቃወማላችሁ እየተባሉ እየታሰሩ ሲሆን ከፍተኛ የሆነ የሰብአዊ መብት ጥሰት እየደረሰባቸው መሆኑ ታውቋል። ከአካባቢው የወጡ መረጃዎች እንደሚገልጹት በእስር ላይ የሚገኙ የ50 ሰዎች ዝርዝር ይፋ የሆነ ሲሆን ታስረው ከርመው በዋስ የተለቀቁም የ5 ሰዎች ስም ይፋ ሆኗል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት ህገወጥ የተባለ ምርጫውን አልተሳተፋችሁም በሚል ለተቃዋሚ አባላትን እያሰረ መሆኑ ተገለጸ። ተቃዋሚው አረና ለትግራይ በህወሓት ምርጫ ባለመሳተፍ ምክንያት በአባሎቹ ላይ ከፍተኛ እስር እየተካሄደ መሆኑና እስካሁን 7 የአረና አባላት መታሰራቸውን ይፋ አደረገ። የአረና የህዝብ ግንኙነት ኃላፊ አምዶም ገብረስላሴ በማህበራዊ ገጹ እንደገለጸው የአረና ማዕከላዊ ኮሚቴ አባል የሆነው አይተ ዜናዊ አስመላሽ ፍየሎች በህወሓት ፖሊሶች ከሚኖርበት ሰላም ቀበሌ ጎዳ ዶር አታህልቲ የተባለ ሌላ ቀበሌ በመውሰድ ለ20 ፍየሎች 900 ብር እንዲከፍል ማስገደዳቸውን ጠቅሷል። የቆላንተ ይንበና አስተዳዳሪዎች አንተ ፍየሎች እየሸጥክ ህዝብ እንዲያምጽና አረና እንዲጠናከር እያደረክ ነው የሚል ውንጀላ ማቅረባቸውን ተመልክቷል። የወረዳው አስተዳዳሪዎች ከዚህ በፊትም 16 ፍየሎች በፖሊስ ጣቢያ ያሰሩ ሲሆን ከእነዚህ መሀል 3 ፍየሎች ወደ ባለቤቱ ሳይመለሱ መቅረታቸው ይታወቃል። በተጨማሪም ዜናዊ በአቢ አዲ ከተማ ህዝቡ ለአመፅ እያነሳሳ ነው፣ በተከራየበት ቤትና የአረና ጽህፈት ቤት የትጥቅ መሳሪያ ደብቋል በማለት ለአከራዮቹ ዛቻና ማስፈራሪያ ማድረሳቸውም ተመልክቷል። ህወሓት የአደህይቶ ግዛዋ ፖሊሲውን በአይተ ዜናዊ ፍየሎች ፖለቲካ እየሰራች ትገኛለች በማለት በፍየሎቹ ሳቢያ 900 ብር ቅጣት የተጣለበትን ደረሰኝ አያይዞ ይፋ አድርጓል። ይህ በእንዲህ እንዳለ የትግራይ ምርጫ ኮሚሽን በክልሉ ሊካሄድ የታቀደው ምርጫ መርሃ ግብር ይፋ ያደረገ ሲሆን በዚህ መሰረት ጳጉሜ 4 2012 የድምፅ መስጫ ዕለት እንዲሆን መወሰኑን ይፋ አድርጓል። በምርጫ ማስፈጸሚያ መርሃ ግብሩ መሰረት የመራጮች ምዝገባ ከነሐሴ 15 2012 ዓ.ም ጀምሮ ለተከታታይ 7 ቀናት የሚካሄድ ሲሆን ባለፈው ረቡዕ የተጀመረው የፖለቲካ ፓርቲዎች የምረጡ እንቅስቀሳ በመጪው ነሐሴ 29 ቀን ይገባደዳል ብሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያው የህዳሴ ግድብ ውይይት ዙሪያ አወዛጋቢ አቋም ይዘው የነበሩት የአሜሪካው አስተዳደር ገንዘብ ሹሙ ከሱዳን ባለስልጣናት ጋር በህዳሴው ግድብ ዙሪያ ውይይት ማድረጋቸው ተሰማ። የግብፅ ጠቅላይ ሚኒስትርም ለምክክር ወደ ካርቱም ማቅናታቸው ተገለጸ። ሳፓ ከመዲናይቱ ካርቱም እንደዘገበው በፕሬዚዳንት ትራምፕ አስተዳደር ውስጥ የገንዘብ ግምጃ ቤት ሚኒስትር ዩኤስ ትሬዥሪ ሴክሬታሪ የሆኑት ስቲቨን ሙኒቺን ከሱዳኑ ጠቅላይ ሚኒስትር አብዱል ሐምዱዝ ጋር የስልክ ውይይት ያደረጉ ሲሆን ከውይይቱም አንዱ አጀንዳ የነበረው የኢትዮጵያው የህዳሴ ግድብ ጉዳይ መሆኑን ዜና ዘገባው ገልጿል። በአሜሪካ ታዛቢነት በኋላም የአደራዳሪነት ቅላጼ ባለው ድርድር ዋሽንግተን ላይ በተካሄደበት ከወራት በፊትም የገንዘብ ግምጃ ቤቱ ሹም ሙኒቺን ኢትዮጵያ ከስምምነት ሳይደረስ ምንም አይነት የውሃ ሙሌት ማካሄድ የለባትም የሚል መግለጫ ማውጣታቸውን ተከትሎም በኢትዮጵያ ባለስልጣናት በኩል ከፍተኛ ተቃውሞ ማስተናገዳቸውን መዘገባችን አይዘነጋም። በተያያዘ የውሃ ነክ ዜና የግብፁ ጠቅላይ ሚኒስትር ሙስጠፋ ማድብሌ ወደ ሱዳን አቅንተው በኤሌክትሪክ እና መሰል ፕሮጀክቶች ዙሪያ ከሱዳን ባለስልጣናት ጋር ድርድር ያደርጋሉ ተብሎ እንደሚጠበቅ ሱዳን የዜና አገልግሎት ሱና ዘግቧል። ለአንድ ቀን ወደ ካርቱም የሚጓዙት የግብፁ ባለስልጣን ሁለቱ አገራት በሰዓት በ70 ሜጋዋት የኤሌክትሪክ ኃይል ማመንጨት በሚችል ፕሮጀክት ዙሪያም ይነጋገራሉ ተብሎ ይጠበቃል። የአዲስ አበባ ምክትል ከንቲባ ለ22000 አርሶ አደሮች ኮንዶሚኒየም እጣ ውስጥ አካተናል ማለታቸው አነጋጋሪ ሆነ። የአቶ ሽመልስን ዲሞግራፊ ንግግርና የባልደራስን ተቃውሞ ሰዎች እያስታወሱ ነው። የአዲስ አበባ ምክትል ከንቲባ ታከለ ኡማ ከተማዋ አርሶ አደር ያቀፈች እንድትሆን እየሰሩ መሆናቸውን ገልጸው ከከተማው በልማት ስም ተፈናቅለዋል ላሏቸው 22000 አርሶ አደሮች በኮንዶሚኒየም እጣ ውስጥ ተካተዋል ሲሉ በሰጡት መግለጫ አነጋጋሪ ሆኗል። ምክትል ከንቲባ ታከለ ኡማ ለቪኦኤ በሰጡት አጠር ያለ ቃለ መጠይቅ መሬታቸው ለልማት ከተወሰደባቸው የአዲስ አበባ አርሶ አደሮች መካከል 22000 የሚሆኑት ኮንዶሚኒየም እጣ ውስጥ እንዲገቡ ተደርገዋል ያሉ ሲሆን በከተማዋ በአጠቃላይ ከ60000 በላይ አባወራ አርሶ አደሮች መኖራቸውን በጥናት ተረጋግጧል ሲሉ ተናግረዋል። የከተማ አስተዳደሩ ከኦሮሚያ ክልል ለመጡ የተለያዩ ካድሬዎች፣ የቢሮ ኃላፊዎችና እንዲሁም መምህራን በየጊዜው ያለ እጣ የኮንዶሚኒየም ቤቶችን ሲያድል ነበር የሚል ወቀሳና ቅሬታ ሲቀርብ የነበረ ሲሆን የኮዬ ፈጬ ኮንዶሚኒየም
ይህንን ከ30 ሺህ በላይ ለአዲስ አበባ ነዋሪዎች ቆጥበው በሰሩበት ጣውቶላቸው በነጆር ተቃውሞ ሳቢያ ሳይሰጥ መቆየቱ ይታወሳል። ሰሞኑን አወዛጋቢ የነበረው የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የብልጽግና ፓርቲ ድብቅ ስትራቴጂ የተባለው በአዲስ አበባ በህግም ህጋዊ ባልሆነ መንገድም ኦሮሞን በማስፈር የህዝብን አሰፋፈር እንቀይራለን ያሉትን የሚያስታውስ ሆኗል። የኮንዶሚኒየም ዲሞግራፊ ቅየራው አካል ተደርጎ ከዚህ ቀደም ሲነሳ የነበረው ወቀሳ የከንቲባው ንግግር ማረጋገጫ ሆኗል። ይህ በእንዲህ እንዳለ ባልደራስ ለእውነተኛ ዲሞክራሲ የአዲስ አበባ አስተዳደር እጣ የደረሳቸውን ከ30 ሺህ በላይ ከተማዋን ነዋሪዎች አስቀምጦ ኮንዶሚኒየም ውስጥ ውስጡን እየሰጠ መሆኑን ከሚቃወሙ ወገኖች አንዱ የነበር ሲሆን ለአመታት የኮንዶሚኒየም እጣ ተመዝግበው ገንዘባቸውን እየቆጠቡ ያልደረሳቸው የከተማ ነዋሪዎችን በይፋ መመዝገቡን ማስታወቁ ይታወሳል። በልማት ስም የሚፈናቀል የለም ሲሉ ምክትል ከንቲባው ጨምረው የገለጹ ቢሆንም ባልደራስ በተደጋጋሚ ቤታቸው እየፈረሰ የሚፈናቀሉ ነዋሪዎችን ሲያጋልጥ እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በጠቅላይ ሚኒስትር አብይ አህመድ አስተዳደርና በትግራይ ክልል መካከል የተፈጠረው ፖለቲካዊ ተቃርኖ በአፍሪካ አህጉር መሪዎች አሊያም በታላላቅ ሽማግሌዎች ሊቋጭ እንደሚገባ አንድ ዓለም አቀፋዊ ተቋም የምክር አም ሰጠ። የዓለም አቀፉ የቀውስ አጥኚ ተቋም ኢንተርናሽናል ክራይሲስ ግሩፕ በወቅታዊ የኢትዮጵያ ጉዳይ በተለይ ደግሞ ላለፉት 2 ዓመታት አይንና ናጫ በሆኑት የፌዴራል መንግስትና የትግራይ ክልል መካከል ስላለው ተቃርኖ ባወጣው ሰሞነኛ ዘገባው ሁለቱ ወገኖች ፍጥጫቸውን ወደ ጎን ትተው ልዩነታቸውን ሊያጠቡ ይገባል። ሁኔታዎችን ለማርገብ ደግሞ ቢቻል በጉምቱ የአፍሪካ መሪዎች አሊያም በኢትዮጵያውያን የአገር ሽማግሌዎችና የሃይማኖት አባቶች አማካኝነት እርቀ ሰላም ሊያወርዱ የግድ ይላል ብሏል። በተለምዶ የውጭ አገራት በውስጥ ጉዳይ ጣልቃ ሲገቡ በገላጋይነትም ሊሆን ይችላል የኢትዮጵያ መንግስታት እሺ የማለት ዝንባሌ የላቸውም ያለው የቀውስ አጥኙ ቡድን ሁል ጊዜ ተደማጭነት ያለው በእንግሊዝኛው ሄቪ ዌይት ለውጥ ሊያመጣ ስለሚችል የወቅቱ የአፍሪካ ህብረት ሊቀመንበር የሆኑትና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ከመሰል መሪዎች ጋር በመሆን በዶክተር አብይ አስተዳደርና በህወሓቶች መካከል የተካረረውን ተቃርኖ ጋብ ሊያደርጉት ይችላሉም ብሏል። የሁለቱ ወገኖች ምላሽ ምን እንደሆነ ለጊዜው ባይታወቅም ከዚህ ቀደም ለእርቀ ሰላም ወደ ትግራይ መቀሌ የሄዱ የሃይማኖት አባቶችና ታዋቂ ሰዎች ውሳኔው የፖለቲካ ውሳኔ እንጂ ሽምግልና አይዳኘውም በማለትም በመጡበት እንዲመለሱ መደረጋቸውን መዘገባችን አይዘነጋም። በቅርቡ 2 ሆቴሎች የወደሙበት ኃይሌ ገብረስላሴ በጎንደር ጎርጎራ ኢንቨስት ሊያደርግ ነው። የኃይሌ ሆቴሎችና ሪዞርት የማኔጅመንት አባላት ከማዕከላዊ ጎንደር ዞንና ከምዕራብ ደንቢያ ወረዳ የስራ ኃላፊዎች ጋር በጎርጎራ አካባቢ ያሉ የኢንቨስትመንት ቦታዎችን ዛሬ ተዘዋውሮ መጎብኘታቸው የክልሉ መገናኛ ብዙሃን ገለጸ። የጎርጎራ አካባቢ ታላላቅ ገዳማትና የጣና ሐይቅ ያለበት አካባቢ ከመሆን ጋር ተያይዞ በተፈጥሮ የታደለ አካባቢ ሲሆን በተለያዩ ምክንያቶች ሳይለማ መቆየቱን ዞኑ አስተዳደር ጠቅሷል። የኃይሌ ሪዞርት ከዚህ አካባቢ መምጣት ትልቅ ትርጉም እንደሚኖረውና ሌሎችን ባለሀብቶች አካባቢው ላይ እንዲያለሙ ሊያደርግ እንደሚችል አስተዳደሩ ማመልከቱ ተጠቅሷል። የኃይሌ ሆቴሎችና ሪዞርት ዳይሬክተር አቶ መልካሙ መኮንን በበኩላቸው ዛሬ ያየናት ጎርጎራ ከተማ ብቻዋን የቱሪዝም መናገሻ ከተማ መሆን የምትችል ናት ማለታቸውን የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትን ጠቅሶ የክልሉ መገናኛ ብዙሃን ዘግቧል። የኃይሌ ሆቴሎችና ሪዞርቶች በአገሪቱ በተለያዩ የቱሪስት መዳረሻ ቦታዎች ሆቴሎችና ማረፊያ ቦታዎች መገንባት እንደሚፈልግ መግለጹ ይታወሳል። ይህ በእንዲህ እንዳለ በዝዋይና ሻሸመኔ ሆቴሎቹ የወደሙበትና በትንሹ ከ290 ሚሊዮን በላይ ንብረት የወደመበት አትሌት ኃይሌ ገብረስላሴ ድርጊቱን ተከትሎ በአገሬ ተስፋ አልቆርጥም፣ ነገር ግን አሳዛኝ ነው ማለቱ ይታወሳል። ጀዋር መሐመድ ከዚህ ቀደም በትዊተር በኃይሌ ንብረት ላይ እርምጃ እንዲወሰድ ያዘዘበት ሰሞኑን በማህበራዊ ሚዲያ እየተዘዋወረ ይገኛል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የኢትዮጵያ ብሔራዊ እግር ኳስ ፌዴሬሽን የአሰልጣኞች የስራ ውል አላድስም ማለቱ በደጋፊዎች መካከል የሀሳብ ልዩነት ፈጠረ። ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ካለፈው መጋቢት ወር አንስቶ የስፖርት ውድድሮች ላልተወሰነ ጊዜ መቋረጣቸው የሚታወስ ሲሆን ፌዴሬሽኑም በዚህ ወቅት የስራ ኮንትራታቸው ያለቀ የሁሉም የብሔራዊ ቡድን አሰልጣኞች ውል እንደማይፈርም መግለጹ የስፖርት አፍቃሪዎችና ቤተሰቦችን ከሁለት ጎራ መክፈሉን ኔሽን ጋዜጣ ዘግቧል። የብሔራዊ ቡድኑ የወንዶች እግር ኳስ ተጫዋቾች ዋና አሰልጣኝ የሆኑት አብርሃም መብራቱ በቅርቡ ብሔራዊ ቡድኑ ለመጪው የአፍሪካ 2021 ውድድር እንዲሳተፍ የሚያስችል ተስፋ እየሰጠ የማይገረሰሱ ዝሆኖች የተባሉትን አይቬሪኮስቶችን 2-1 በማሸነፍ የኢትዮጵያ እግር ኳስ ደጋፊዎችን ጮቤ ያስረገጠ ባለድል አሰልጣኝ ቢሆንም የአሰልጣኝነት ውሉ ባለፈው ነሐሴ 6 2020 አውሮፓ አቆጣጠር ላይ በመቃጠሉ በአዲሱ የፌዴሬሽኑ ህግ መሰረት ውሉም እንደማይታደስ ታውቋል። ይሁን እንጂ የቀድሞ የየመን ብሔራዊ ቡድን አሰልጣኝ የሆነው
አብርሃም መብራቱ ባለፉት ሁለት ዓመታት ጠንክረን ሰርተናል፣ ድንቅ ለውጦችንም አስመዝግበናል። አሁንም ቢሆን አገሬን እስከ መጨረሻዋ ደቂቃ ድረስ ለማገልገል ደስተኛና ቁርጠኛ ነኝ። በወጣ በወረዱ ሁሉ ለደገፋችሁኝ ለነቀፋችሁኝም ምስጋና ይድረሳችሁ ብሏል። የፌዴሬሽኑ ፕሬዚዳንት የሆኑት ኢሳያስ ጅራ በበኩላቸው የማንንም አሰልጣኝ ውል በችኮላ አላቋረጥንም፣ ነገር ግን ውሳኔ ከመድረሳችን በፊት ግራቀኙን ለማየት ሞክረናል ብለዋል። የብሔራዊ የሴቶች ቡድን ሉሲ የትልልቆቹና እድሜያቸው ከ20 በታች የሆኑትን ብሔራዊ የሴቶች እግር ኳስ ተጫዋቾች አሰልጣኞች የሆኑት ብርሃኑ ግዛውና ፍሬው ኃይለ ገብርኤልም የኮንትራት ውላቸው በማለቁ ከኮንትራት ውጪ መሆናቸው ታውቋል። በዚህም ጉዳይ የተነሳ ደጋፊዎች የፌዴሬሽን ውሳኔ ተገቢ ነው አይደለም በሚለው አስተያየት ዙሪያ መጠመዳቸውን ኔሽን ጋዜጣ አያይዞ ዘግበዋል። በእሳት አደጋ ሳቢያ በአዲስ አበባ በዓመት ውስጥ 105 ሰዎች ሕይወታቸው ማለፉ ተመለከተ። እየተጠናቀቀ ባለ 2012 ዓ ም በአዲስ አበባ ከተማና በኦሮሚያ ልዩ ዞኖች 520 የእሳት አደጋዎች ደርሰው የ105 ሰዎች ሕይወት ማለፉን የአዲስ አበባ አስተዳደር የእሳትና ድንገተኛ አደጋ ኮሚሽን ለመገናኛ ብዙሃን ገልጿል። በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ጉላት ጌታነህ ለመንግስት መገናኛ ብዙሃን እንደገለጹት በዘንድሮ ዓመት በአዲስ አበባ ከተማ ዙሪያና ኦሮሚያ ልዩ ዞኖች 520 የእሳት አደጋዎች ተከስተው ለ105 ንጹሐን ሕይወት መጥፋት ምክንያት ሆኗል። 132 የሚሆኑ ሰዎችም የመቁሰል አደጋ እንደደረሰባቸው ጠቅሰው ከደረሰው 520 የእሳት አደጋዎች ውስጥ 335 የእሳትና 185 የድንገተኛ አደጋዎች ሲሆኑ 479 የሚሆኑ በአዲስ አበባና 41 ያህሉ ደግሞ የኦሮሚያ ልዩ ዞኖች መከሰታቸውን አመልክተዋል። በአደጋዎቹ የደረሰው የንብረት ውድመት በገንዘብ ሲተመን 342 ሚሊዮን ብር በላይ መሆኑን የተናገሩት ባለሙያው በተመሳሳይ ሁኔታ በደረሰ ከፍተኛ የመከላከል ጥረትም ከ7 ቢሊዮን ብር በላይ የሚገመት ንብረት ለመታደግ ችለናል ማለታቸው ተመልክቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአሜሪካ ፕሬዚዳንታዊ ምርጫ እጩ ምክትል ፕሬዚዳንትነት የሚወዳደሩት የዲሞክራት ሴናተሯ ካሚላ ሃሪሰን የልደት ካርድና የመመረጥ መብት ዙሪያ የተዛባ ጽሑፍ ያስተናገደው መጽሔት ከቀናት ትችት በኋላ ይቅርታ ጠየቀ። ጽሑፉን ግን አላወርድም አለ። መቀመጫውን በሎንደን እንግሊዝ ያደረገው ኒውስዊክ መጽሔት ሰሞኑን በምክትል እጩ ፕሬዚዳንት ካሚላ ቤተሰቦች የአሜሪካ ዜግነት ጉዳይ ያወጣው አስተያየትም በብዙዎች ዘንድ ዘረኛ፣ አቀጣጣይና ከፋፋይ ነው የሚል ትችት መሰንዘራቸውን ተከትሎ በትላንትናው ዕለት ኒውስዊክ ይቅርታ ለመጠየቅ ተገዷል። መጽሔቱ በአስተያየት አምዱ ላይ ከጃማይካ አባትና ከህንዳዊት እናት በካሊፎርኒያ ግዛት ኦክላንድ ውስጥ የተወለዱት ካሚላ ወላጆቻቸው የአሜሪካ ዜጎች ባለመሆናቸው ካሚላም እንዲሁ የስደተኛ ልጅ እንጂ እውነተኛ አሜሪካ አይደሉም፣ ለዋይት ሀውስም ብቁ አይደሉም ሲል አስነብቦ ነበረም። ይሁን እንጂ በርካታ ትችቶች የቀረቡበት ኒውስዊክ መጽሔትም ያስተናገደው ሀሳብ በዘር በሃይማኖትና በማንነት ዙሪያ አሜሪካን የሚከፋፍል ጽሑፍ ነው ሲሉ ብዙዎችም ትችታቸውን አቅርበዋል። ጋዜጣውም ይቅርታ በመጠየቅም አቋሙን እንደሚጋራ ነገር ግን ጽሑፉን ከኢንተርኔት መረብ ላይ እንደማያወርደው ገልጿል። የኒውስዊክም የተሳሳተ መረጃን ያጣጣሙትና በምረጡኝ ዘመቻ ላይ የሚገኙት ፕሬዚዳንት ትራምፕም ሐሙስ ዕለት ስለ ሴናተር ካሚላ የምክትል ፕሬዚዳንትነት ብቃት ከጋዜጠኞች ተጠይቀው ሲመልሱ አዎ፣ ዛሬ እንደሰማሁት ካሚላ ብቁ አለመሆናቸውን ነው። ነገር ግን እውነተኛ ስለመሆኑ አላቅም። ዲሞክራቶች ጉዳዩን በቅድሚያ ያጣሩታል ብዬ እገምታለሁ ብለዋል። የመጀመሪያዋ የካሊፎርኒያ ግዛት ጥቁር ሴት አሜሪካዊት ሴናተር ካሚላ በጆ ባይደን ቀኝ እጅ የመሆናቸው ጉዳይ በርካታ ትውልደ ኢትዮጵያኖችን መራጮችን ማነቃቃቱና ተሳትፏቸውን እንደሚጨምርም የደረሱን ጥቆማዎች ይገልጻሉ። በወላይታ ከተቃውሞ በኋላ መደበኛ እንቅስቃሴ ቢጀመርም በጸጥታ ኃይሎች የአካባቢው ኤፍኤም መዘጋቱ ተመለከተ። ኢንተርኔትም ተቋርጧል። በወላይታ ሶዶና በቦዲቲ ከተሞች የመንግስት ተቋማት፣ ባንኮችና የንግድ ድርጅቶች በከፊል ተከፍተው አገልግሎት ሲሰጡ የዋሉ መሆናቸው የታወቀ ሲሆን በከተማው የሚገኘው የወላይታ ኤፍኤም 96.6 ዛሬ ጠዋት ወደ ግቢው በገቡ የጸጥታ አባላት መደበኛ ስርጭቱ እንዲቋረጥ መደረጉን የጣቢያው ስራ አስኪያጅ ለመገናኛ ብዙሀን ይፋ አድርገዋል። ለአራት ቀናት በእስር የቆዩት የወላይታ ዞን ከፍተኛ አመራሮች ትላንት በዋስ ከተጠለቀቁ ወዲህ ዛሬ በአብዛኛው የወላይታ ከተሞች አንጻራዊ ሰላም ሰፍኖ መዋሉን የየከተሞቹ ነዋሪዎች የገለጹ ሲሆን በወላይታ ተቃውሞውን ተከትሎ የኢንተርኔትና የራዲዮ መቋረጡ በህዝብ ውስጥ ቅሬታ መፍጠሩን ከአካባቢው የሚወጡ ተጨማሪ መረጃዎች ደርሰውናል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሩሲያው ፕሬዚዳንት ከቀናት በፊት ይፋ ያደረጉት ክትባት በተለምዶ የመጨረሻ ደረጃ የተባለውን የሶስተኛ ደረጃ ሙከራ ያላደረገ ሲሆን የዓለም የጤና ድርጅት እውቅና አልሰጠውም ብሎ ይፋ አድርጓል። በሶቪየት ህብረት ወደ ህዋ በመጠቀችው የመጀመሪያዋ ሳተላይት ስፑትኒክ ቪ ስም የተሰየመው ይኸው የሩሲያ የኮሮና ቫይረስ ክትባት በሙከራ ላይ ሳለ የአገሪቱ ፕሬዚዳንት የአንድ ሴት ልጅን ጨምሮ በሺ የሚቆጠሩ በጎ ፈቃደኞች ተሞክሮ ውጤታማ ነው ተብሏል። የአገሪቱ ፕሬዚዳንት ፑቲን ክትባቱ ውጤታማ መሆኑን ህዝቡ እንዳይሰጋ
ሴት ልጃቸው ጭምር ተከትባ ደና መሆኗን ገልጿል። የኮሮናውን ክትባት የሰራው የሞስኮ ጋማሊያ ኢንስቲትዩት ቀደም ብሎ በሰጠው መግለጫ ሩሲያ ከዲሴምበር እስከ ጃንዋሪ 5 ሚሊዮን ዶዝ ክትባቶችን እንደምታመርት ይፋ ማድረጉ ተጠቅሷል። ሮይተርስ ኢንተርፋክስን ጠቅሶ ጨምሮ እንደዘገበው የሩሲያን የኮሮና ቫይረስ ክትባት አንዳንድ አገሮች የተቻኮለ ሲሉ ሳይቀበሉት ቢቀሩም 20 የሚሆኑ አገራት ግን አስቀድመው ማዘዛቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። አብረን እናምሽ።